ሃሌሉያ ሰላም ለእናንተ ይሁን የጌታችን ኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው ሃሌሉያ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው መግባት የምትፈልጉ መግባት ትችላላችሁ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ክብር ለምገባው ለእግዚአብሔር ክብር እንሰጣለን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ የመጀመሪያና የመጨረሻ ተስፋችን ነው የተባረከ ተስፋችን ነው ክብር ለእግዚአብሔር ይሁን ተስፋችን ሕያው ነው ሃሌሉያ ክብር ለእግዚአብሔር ይሁን ዛሬም እግዚአብሔር እናገራለን ምክር በሰው አእምሮ ውስጥ እንደ ጠሊቁ ሆኖ አእምሮ ያለው ሰው ይቀደዋል ክብር ለእግዚአብሔር ይሁን ምክር በሰው አእምሮ ውስጥ እንደ ጠሊቁ ሆኖ አእምሮ ያለው ሰው ይቀደዋል ሃሌሉያ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ትናንትናም ዛሬ እስከ ዘላለም ያው ነው የማይለወጥ የማይሻር በዘላለም ዙፋኑ ላይ የተቀመጠ ነው ሃሌሉያ ኢየሱስ ክርስቶስ ሃሌሉያ ጌታ ነው ከጌቶቹ ሁሉ በላይ ነው ከምንናገረው በላይ ነው ከምንሰብከው በላይ ነው ከተሰበከልን በላይ ነው ማስተዋሉም አይመረመርም በዘላለም ዙፋኑ ላይ አለ ለዘላለም የማይረታ አንድ ጠበቃ አለን ማንንም ልረታ የማይችል በእግዚአብሔር አብ ቀኝ የተቀመጠ እርሱም የናዝረቱ ኢየሱስ ይባላል ሃሌሉያ ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ሃሌሉያ ገባገባ ምን ሰላም ለእናንተ ይሁን ከበደ ሰላም ለአንተ ይሁን መስፍን ሰላም ለአንተ ይሁን አንዱራ ሰላም ለአንተ ይሁን ለንጮ ሰላም ለአንተ ይሁን ሰላም ለእናንተ ይሁን ሻሎም ኢየሱስ ጌታ ነው የምናመልከው አምላክ ጌታ ኢየሱስ ክርስቶስ ከጠበቃዎቹ ለምበል ጠበቃ ነው ማንንም ለራታው የማይችል ጠበቃ እሱም በእግዚአብሔር አብ ቀኝ የተቀመጠ የናዝረቱ ኢየሱስ ነው ማንንም ለራታው የማይችል በሰማይም ቢሆን በምድር ሃሌሉያ ማንንም ለራታው የማይችል ጠበቃ አለን ኢየሱስ ጌታ ነው ዛሬም እግዚአብሔር እናገራለን ለምሰሙት ሁሉ እግዚአብሔር እናገራለን ጆሮ ያለው መንፈስ ለአባተ ክርስቲያናት ለምለው ጆሮ ያለው ይስማ ይላል ጆሮ ያለው እግዚአብሔር እናገራል ተናጋሪው እግዚአብሔር በንግግሩ የምታወቅ እግዚአብሔር ንግግሩ ደግሞ ትርጉም ያለው ነገር የሚያደርግ ያለውን የሚያደርግ ያለውን የሚፈጽም እግዚአብሔር ተገልጿል እግዚአብሔር ላይፈጽም አይናገርም እግዚአብሔር የተናገረውን ያደርጋል ሃሌሉያ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን አምላካችን እግዚአብሔር ከኛ ጋር ነው ሃሌሉያ ይቀን የሃሌሉያ ቀን ነው የሚሆንልን ክብር ለእግዚአብሔር ይሁን የእግዚአብሔርን ቃል ከሰማን ቀኑ የሃሌሉያ ቀን ነው የሚሆንልን ሃሌሉያ የሃሌሉያ ዘመን መጣ ቀኑ የሃሌሉያ ቀን ይሆናል ሳምንቱ የሃሌሉያ ሳምንት ይሆናል ወሩ የሃሌሉያ ወር ይሆናል ሃሌሉያ ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ያመነው አምላክ የማይጠለን አምላክ ነው ወደኔ የመጡትን ከቶ ወደ ውጪ አላወጣቸውም ያለው ኢየሱስ ነው የነፍሳችን እረኛ ኢየሱስ ነው መልካም እረኛ የናዝረቱ ኢየሱስ ነው ለበጎቹ የምጠነቀቅ መልካም እረኛ አለን
እርሱም የናዝረቱ ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። ባለጠጎች ደዩ ተራቡ ማለት እግዚአብሔርን የሚፈልጉት ከመልካም ነገር አይጎልም ማለት እግዚአብሔር ቃል። እግዚአብሔርን ከፈለግ ከመልካም ነገር አንጎልም። የመልካም ሁሉ ምንጭ እግዚአብሔር ነው። መልካም አስተማሪ አለን። መልካም እረኛ አለን። የእምነታችን ራስና ፈጻሚ የሆነ ናዝረቱ ኢየሱስ ነው። የእምነታችን ሐዋርያና ሊቀ ካህን። ሃሌሉያ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር እናገራለን። ዛሬ የምናየው የመጽሐፍ ቅዱስ ሊሰ የሚገኘው በብሉይ ኪዳን በሁለተኛ ነገሥት ካሌ ምዕራፍ 7 ቁጥር 1 እስከ 8 ያለው እናነባለን። ክብር ለእግዚአብሔር ይሁን። The book of the second king chapter 7 verse 1 through 8 መጽሐፍ ሞቶታ ሰለመፋ በቆና ተርባ ለኮብሰ ተኮ አማ ሰደተት የእግዚአብሔር ቃል ስነበብ እንሰማለን። ኤልሳይም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮት ቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖች ታየዋለ፣ ከዚያም አትቀምስም አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ራብ በከተማ አለ፣ በዚያም እንሞታለን፣ በዚህም ብንቀመጥ እንሞታለን፣ በዚህም ሶርያን ሰፈር እንሽሻሉ። እንግዲህ ኑ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያን ሰፈር ሄዱ። ይሄዱ ዘንድ ተነሱ። ወደ ሶርያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያን የሰረገላና ፈረስ የብዙም ጭፍራ ድምፅ አሰምተው ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የቄጣንና የግብፃንን ንግሥት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህዮቻቸውን ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዛም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰው ወደ ሌላ ድንኳን ገቡ፣ ከዚያም ደግሞ ወስዶ ሸሸጉ። ቁጥሩን ይጨምራለሁ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛም ዝም ብለናል፣ እስከ ነጋም ድረስ ብንቆይ በደለኞች እንሆናለን፣ ኑ እንድ ለንጉሱ ቤተሰብ እንናገር ተባባሉ። መጥተውም ወደ ሶርያን ሰፈር መጣን። እነሆም ፈረሶችና አህዮች ታስረው እንደኳሮቻቸው ተተክሎ ነበር እንጂ ሰው አልነበረም፣ የሰውን ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉ እንድናገር እንጸልያለን። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችንና አባታችን ሆይ በቃሌ ተናገረን። በእውነት እግዚአብሔር ሆይ በሰማይ ላይ የተወደደ ቅዱስ ያንተ ሐሳብ እንድፈጸም ጸልያለሁ። ለሚሰሙት ሁሉ ጸጋ እንድሰጥ፣ ለሚናገሩ ጸጋ እንድሰጥ፣ ያንተ ድምጽ በኢየሱስ ስም እንድለቀቅ ጸልያለሁ። በእሳት ጉጠት ንካኝ። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበር ተብሎ እንደተጻፈ፣ መንፈስም በእኔ ላይ አኑሮ ቃልን በአንደበቴ ላይ አስቀምጥ። የልብን ሐሳብ እግዚአብሔር ለሕዝብ ሁሉ ተናገር። ይህ ሁሉ እግዚአብሔር ቃል ያስፈልጓል፣ መንፈሳዊ ምግብ ያስፈልጓል። አንተ ብቻ ተናገር። ተናጋሪ እግዚአብሔር፣ ያልከውን የምትፈጽም እንደ ቃል የሆንክ እግዚአብሔር፣ እንደ ቃል የምትበረታ
በቃል በስተጀርባ የምትባለታ እግዚአብሔር ቃልን በኢየሱስ ስም ግለጠልን። በጥበብና በማስተዋል ሙላኝ። የልብን ሐሳብ ለሕዝብ ሁሉ ተናገር። ድንጋው ሰው ልብ ሁሉ በኢየሱስ ስም እንድሰበር ጸልያለሁ። ይህ ቃል ወደ ሰዎች ልብ ውስጥ ዘልቆ እንድገባ፣ ክፉ ሁሉ እንድመታ፣ የእግዚአብሔርን ቃል የምቃወም ክፉ እንድመታ ጸልያለሁ። በእኔ አንጻር በወገኖች አንጻር ሰማያት እንድከፈቱ ጸልያለሁ። ሰማያት ይከፈቱ። ሰማያዊ ምስጢርን ግለጥልን። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚህ ስፍራ ላይ ነቢዩ ኤልሳዕን ትንቢት የተናገረው ያው ኤልሳዕ ማለት ከኤልያስ የተነሳ ነበር። በኤልሳዕ ላይ የነበረው እጥፍ በኤልያስ ላይ የነበረው እጥፍ ቅባት የተቀባ ሰው ነበር። ክብር ለእግዚአብሔር ይሁን። የመጨረሻው ኤልያስ ካረገ በኋላ የተቀባው ኤልሳዕ ነበር። በእጥፍ ቅባት የተቀባ ሰው ነው። የምድሪቱን ጭንገፋ በቅባቱ ያስወገደ ሰው ነበር። ኤልሳዕ እንዳለ 12 ጥማድ በሬዎች ያርስ ነበር። እነሱን ትቷቸው የመጣ ሰው ነበር። በዘመኑ ሀብታም ገበሬ ነበር። ነገር ግን ለእግዚአብሔር ጥሪ ብሎ ሁሉን ትቶ ወደ እግዚአብሔር የመጣ የእግዚአብሔር ሰው ነበር። ይህ የእግዚአብሔር ሰው በዘመኑ ሁሉ ኤልያስ ሳርግ በፊት አገልጋይ ነበር። የኤልያስ አገልጋይ ነበር። ከዛ እግዚአብሔር ልመናው ምን ነበር? ቅባት ነበር። መቀባት ነው። ሀብቱን ንብረቱን ሁሉ ትቶ መጥቶ መቀባትን ነው። ክብር ለእግዚአብሔር ይሁን። ይህ በእጥፍ ቅባት የተቀባ ሰው ነበር። ኃይለኛ ሰው ነበር። በዘመኑ ከኤልያስ ይልቅ የኤልሳዕ ይበልጣል። ምክንያቱም እጥፍ ክብር በሱ ላይ ስለነበር፣ እጥፍ ቅባት በሱ ላይ ስለነበር፣ እንደውም የኢያሪኮ ውሃ የተፈወሰው ነገሩ እንደምታውቁ አሉ። የኢያሪኮ ሰዎች መጡና አገሩ ኑሮ ጥሩ ነው፣ ኤቭሪቲንግ ጥሩ ነው፣ ነገር ግን ውሃው ጥሩ አይደለም አሉ። ይጨነግፋል አሉ። ሞትና ጭንገፋ አለ አሉ። ከዛ በኋላ አዲስ ማሰሮ አምጡልኝ አለ የእግዚአብሔር ሰው። በዛ ማሰሮ ውስጥ ጨው ጨመረበትና የሰራዊት ጌታ እግዚአብሔር እንደዚህ ብሎ ይላል ብሎ ተናገረ። ይህን ውሃው ፈውሻለሁ ብሎ ተናገረ። የእግዚአብሔር ቃል እንደምናገር ይህ ውሃ ለዘላለም እስከ ዛሬ ድረስ ተፈውሶ ቀረ። የኤልሳዕ ቅባት ቀላል ቅባት አልነበረም። ክብር ለእግዚአብሔር ይሁን። ለዛ ነው እግዚአብሔር በመንፈሴ እንጂ በኃይልና በብርታት አይደለም ብሎ የምናገረው። ኢየሱስ ጌታ ነው። እግዚአብሔር ይናገራል። ኢየሱስ ክርስቶስ ጌታ ነው። ሰማርያ በሶርያን ተከባ ነበር። በሶርያ ስለተከበበች መውጣት መግባት የሰማርያ ከተማ በሶርያ ስለተከበበች ራብ ስለነበር በከተማው መውጣት መግባት አልነበረም። ለምን ሲባል እህል መሸመት አይችሉም። አንድ ሰው ከሰማርያ ወደዛ መምጣት አይችልም። ምክንያቱም በሰማርያ በጠላት ተከቧል። በውስጥ ረሃብ አለ። እንደውም በዛን ጊዜ ምን ይላል ቁጥር ምዕራፍ ሁለተኛ ነገስት ምዕራፍ 2 ቁጥር 24 ላይ ከዚያም በኋላ የሶርያ ንጉስ ወልደ አደር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት ይላል። በሰማርያም ላቀው ነው የያራስ በአምስት ብር የርግብ ኩስ የጎሞር ስምንተኛ በሚሆን በአምስት ብር እስኪሸጥ ድረስ ከበቧት። የእስራኤል ንጉስ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉስ ሆይ እርዳኝ ብሎ እርሱ ጮኸ። እርሱም እግዚአብሔር ያልረዳሽ እኔ እንዴት እረዳሻለሁ? ካውድማው ወይስ ከመጠመቃው ነው አለ። ንጉሱም ምን ሆነ ይሻል አላት። እሷም ይህች ሴት ዛሬ እንድመራው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው፣ በማግስቱም እንድንበላው ልጅሽን አምጪ አልኳት። ልጇንም ሸሸገችው ብላ መለሰችለት። ንጉሱም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥር የሚመላለስ ነበር። ህዝቡም በስተ ውስጥ በስጋ ላይ
ለብሶ ተነበረው ማቃዩ በቃ ንጉሱ በጣም ተናደደ። የሰማርያ ሰማርያ በረሃብ ነው የታወቀ በዛን ጊዜ ማለት ነው። ያያራስ የርግብኩስ የተሸጠበት ዘመን ነበር። የምበላ ጠፍቶ የምበላ የምቀመስ ነገር ጠፍቶ በውጭ በጠላት ተከቦ በጣም ከባድ ችግር በነበረበት ዘመን ነበር። እግዚአብሔር ግን እስከዛ ዘመን ዝም አለ። ከዛም አልፎ ተርፎ ሰው የገዛ ልጁን የሚበላበት ዘመን ነበር። በጣም ጫካኝ ዘመን ነው። እናት ልጇን ቀቅላ የበላችበት ዘመን ነበር። በጣም አስከፊ ረሃብ የነበረበት ጊዜ ነበር። ምዕራፍ 6 ላይ የእግዚአብሔር ቃል እንደምናገረው ነገር ግን ንጉሱ በኤልሳ ላይ ተናደደ። ምን አለ? ንጉሱም የሳባጥ ልጅ የኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔርን ያደርግብኝ ይህን ጨምርብኝ አለ። ኤልሳ ግን በቤቱ ተቀምጦ ነበር፣ ሽማግሌዎቹም ከእርሱ ጋር ተቀምጦ ነበር። ንጉሱም ሰው ላከ፣ መልእክተኛውን ገና ሳይደርስ ለሽማግሌው ይህ የነፍሰ ገዳይ ልጅ ራሴን ቆርጥ ዘንድ እንደ ላከ እዩ። መልእክተኛውን በመጣ ጊዜ ደጁን ዘግታችሁ ለሽማግሌው ይህ የነፍሰ ገዳይ ልጅ ራሴን ቆርጥ ዘንድ እንደ ላከ እዩ። መልእክተኛውን በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታውም የእግሩ ኮቴ በኋላ ነው አላቸው። ስናገራቸው መልእክተኛው ወደ እርሱ ደረሰ። እርሱም ነው ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርንና ገና እንጠብቅ ዘንድ ምንድነኝ አለ። ከሰባት ጀምራል የኤልሳ ነገር። ክብር ለእግዚአብሔር ይሁን። ኤልሳ በዘመኑ እንደዚህ የጥብ ቅባት ለእንደዚህ አይነት ቀን ነው የምጠቅመው። የጥብ ቅባት ዝም ብሎ መቀባት ሰው በክርስቶስ ከዳነ ምን ያስፈልጋል ማለት ትችሉ ይሆናል። ከዚህም በላይ ያስፈልገናል አይደለም እጥፍ ቅባት፣ ከዚህ የሚበልጥ ቅባት ያስፈልገናል። መገደብ አንችልም። በእኔ የሚያምን እኔ የማደርገውን ነገር ያደርጋል፣ የተስኩ ከዛም በላይ ያደርጋል አለ። ክብር ለእግዚአብሔር ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኤልሳይም በቃ ኤልሳ ጋር ነገሮች ሲመጡ መልስ ጥያቄ ሲመጣ መልስ ያገኛል። እንደዚህ ብሎ ተናገረ። ምንም በሌለበት ኢማጂን ሰው የሚበላ ነገር ጠፍተው ይሄ ውሃ የለም፣ የርግብ ኩስ በተበላበት ዘመን እሱም ራሱ በግዢ ነው፣ በነጻ አይደለም። የርግብ ኩስ ያያ ራስ በጎሞር ስምንተኛ ነበር ይላል። በጣም የሚያሳዝን ዘመን ነው። አስከፊ ረሃብ ነበር። አስከፊ ረሃብ፣ አስጨናቂ ረሃብ፣ አስደንጋጭ ረሃብ፣ ሁለት ጆሮን ጭው የሚያደርግ ረሃብ ነበር። ኃይለኛ ረሃብ ነበር። ነገር ግን እጥፍ ቅባት የነበረው የእግዚአብሔር ሰው ምንም በሌለበት ኢማጂን በዛ ስፍራ ምን ብሎ ተናገረ? የእግዚአብሔርን ቃል ስሙ አለ። በቃ የረሃቡን ሁኔታ አትስሙ፣ ታሪኩን አትስሙ አለ፣ ኮራፕሽኑ አትስሙ አለ። ነገር ግን አለ የእግዚአብሔርን ቃል ስሙ አለ። ክብር ለእግዚአብሔር። የሚያዋጣው ለካ የእግዚአብሔርን ቃል መስማት ነው። በማንኛውም ችግር ውስጥ ብንሆን፣ በማንኛውም ሁኔታ ውስጥ ብንሆን የሚያዋጣን ቃሉን መስማት ነው። ወገኔ ሆይ ቃሉን ስሙት። በማንኛውም ሁኔታ ውስጥ ያላችሁ ወገኖች የእግዚአብሔርን ቃል ስሙት። እግዚአብሔር ታምራታዊ ነገርን ያደርጋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በሕይወታችሁ እግዚአብሔር ታምራትን ያደርጋል። በማንኛውም ችግር ውስጥ ብትኖሩ፣ ግራ በሚያጋባ ነገር ውስጥ ምንም በሌለበት ጭው ባለበት ምድረ በዳ ውስጥ ብትኖሩም እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ክብር ለእግዚአብሔር ይሁን። እግዚአብሔርን ብቻ ጠብቁት፣ የእግዚአብሔርን ቃል ብቻ ስሙት። እንደዚህ ብሎ ተናገረ። የሚያዋጣው የእግዚአብሔርን ቃል መስማት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ስሙ ብሎ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ይሄ የማይታመን ነው።
በሰው አእምሮ የማይገመት ነው እንኳን ሞት የማይገመት በሰው አእምሮ የማይገመት በፍጡር ሰው የማይገመት ነገር ነበር ክብር ለእግዚአብሔር ይሁን እንደዛ ብሎ ሲናገር ንጉሱም በእጁ ተደግፎ ነበር ያለቃ ይላል የሷም ማካረም ሊሆን ይችላል እንደዛ በጣም የቅርብ የንጉሱ የቅርብ ሰው ነበር ወይንም ደግሞ በጣም ተሰምነት ያለው ሰው ንጉሱ የሚመራ ወይንም ደግሞ የሚመክር ሊሆን ይችላል እንደ ዘመናችን ማለት ነው እግዚአብሔር በሰማይ መስኮቶች ቢያደርግ ይሆናል አለ አይደለም አለ እግዚአብሔር በሰማይ ራሱ ይል ቢያንጠባጥብ አለ ይህ አይሆንም ማለት የእግዚአብሔር ቃል ሰማ የእግዚአብሔር ሰው ሰማና እነሆ በአይኖች ታያለ ከዚያ ማትቀምስ ማለት ለዛ ነው እግዚአብሔር እንደተናገራችሁ በእናንተ ላይ ሆነባችኋል ማለት መጠቀቅ ነው በማንኛውም ሁኔታ ውስጥ ሆነን ስንፍና መናገር የለብንም እግዚአብሔር ታሪክን ለውጣል መጀመሪያውን መጨረሻ ያደርጋል እግዚአብሔር መጨረሻውን መጀመሪያ ያደርጋል እግዚአብሔር ተራራውን ደልዳላ ሜዳ ያደርጋል እግዚአብሔር አልከፈለ ያለውን ባሪ እግዚአብሔር ይከፍላል እንዴት ነው በታምራታው እጁ ክብር ለእግዚአብሔር ይሁን እኛ የምናመልከው አምላክ የእስራኤል አምላክ ይላል የታምራት አምላክ ነው ታምረን እንደሚያደርግ ማመን ያስፈልጋል ታምር ክብር ለእግዚአብሔር ይሁን ታምር አንድ ጊዜ የሆነ ሰው ህልም ያያል አሉ ራእይ ያያል ህልም ራእይ ማለት ይችላል እያየ ነበር ሁሉ ጊዜ እግዚአብሔር በችግሩ ስራዳ ሁለት ኮቴ ያያል የሁለት ኮቴ ምሳሌ ምንድነው አንዱ ሰውዬ ግለሰቡ ነው አንዱ ደግሞ የእግዚአብሔር አብሮነት ነው እንደዚህ ያለ መከራ ስመጣበት በቃ የሆነ ሁለት ኮቴ ካየ በቃ እግዚአብሔር ከኔ ጋር ነው ብሎ መከራን አይፈራም ምክንያቱም የእግዚአብሔር አብሮነት አለ ብሎ ነው ከዛ ከለታት አንድ ቀን አንድ ራእይ ያያል ሁለት ኮቴ የነበረው አንድ ኮቴ ብቻ ነው ያየው ከዛ በኋላ ሲተረጉሞ ይኮቴ አንድ ዱካ ዋለ የእግዚአብሔር የኔ ዱካ ነው አለ እግዚአብሔር ከኔ ጋር አይደለም አለ ከባድ ነገር ደግሞ ደረሰበት ከዛ እግዚአብሔር ተሳስተሃል አለው አንዳንድ ጊዜ በራይ ሲተረጉም ሰዎች ሊሳሳቱ ይችላሉ ምን ብሎ ተናገረ ያ ዱካ አለ ያንተ ዱካ አይደለም ተሳስተሃል አለ የኔ ዱካ ነው አለ ምክንያቱም አንተ መሻገር አትችልም አለ በዚህ ሁኔታ ውስጥ እኔና አንተ አንሻገር ነገር ግን እኔ አሸክሜ አደርሳለሁ አለ ክብር ለእግዚአብሔር ይሁን እግዚአብሔር ወገኖቼ ብቻውን የምሻገርበት ስለኛ የምሻገርበት አለ እኛን አዝለው እንታዘላለን ማለት ነው የኛ እግር የማይታይበት የኛ አሻራ የማይታይበት መንፈሳዊ ጉዞ አለ ክብር ለእግዚአብሔር ይሁን ብቻውን እግዚአብሔር ያሸክመናል እኛን ተሸክሞ የሱ ኮቴ የታየ የሱ አሻራ የታየ እንወጣለን ክብር ለእግዚአብሔር ይሁን ወደምፈልገው አቅጣጫ እግዚአብሔር ያደርሳል ተሸክሞ ወደ ራእዩ ያደርሳል ክብር ለእግዚአብሔር ይሁን እንዴት ነው ወደ ራእያችን ምን ደርሰው በራሳችን አይደለም አንዳንድ ቦታ ላይ ከእግዚአብሔር አብሮነት ጋር ነን በሌላ ጊዜ ግን እኛ አንሻገር እግዚአብሔር ግን ተሸክሞን ወደ ራእዩ ያደርሰናል ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ከሁኔታዎች በላይ ሆኖ ኢየሱስ ነው እኛም ባህር ሊከለክል ይችላል እግዚአብሔር ባህር ሊከለክል አይችልም በወጀብና ባሮ ንፋስ ውስጥ መንገድ አለው ይላል ለሰው መንገድ ሊጠፋበት ይችላል ለሰው ልጆች ሁሉ መንገድ የማምለጫ መንገድ ሊጠፋ ይችላል የእግዚአብሔር ቃል እንደምናገር ግን በወጀብና ባሮ ንፋስ ውስጥ እግዚአብሔር ምን አለው መንገድ አለው ክብር ለእግዚአብሔር ይሁን በወጀብና ባሮ ንፋስ ውስጥ እግዚአብሔር ምን አለው መንገድ አለው የምናመልከው አምላክ በወጀብና በወጀብና ባሎ ንፋስ ውስጥ መንገድ አለው ወጀቡን አውሎ ንፋስም የምታዘዙለት ማን ነው ወጀቡም አውሎ ንፋስም የምታዘዙለት ይህ ማን ነው ተባለ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ወጀቡም አውሎ ንፋስም የምታዘዙለት ይህ ማን ነው ተባለ ንጉስ ነው እግዚአብሔር በወጀብና ባሎ ንፋስ ውስጥ ንጉስ ነው ስለዚህ ወገኔ አትፍራ በማንኛው ወገብና ወጀብና አውሎ ንፋስ ውስጥ ብትገባም አትፍራ
ايتو عتفري مكناتوم وجبون نا اولو نفاسون يمياز يناظرتو يسوس كنيا غار الله يسالم نغوس كسلمون يمبلط يسلام نغوس يسلام ملكا يونهو لسلامون فصامي يونهو يسوس كانتي غارنو يسوس كانته غارنو سلازي وجبنا اولو نفاسن انفرا يمياسفرارو هيدو ياسفرارا كبل اغزابريون እኛን የሚያስፈራን የሚያስደነግጠን የሰራዊት ጌታ እግዚአብሔር ብቻ ነው። ከዛ ውጪ ወጀብና አውሎ ንፋስ ሊያስፈራራን አይችልም። ምክንያቱም ወጀብና በአውሎ ንፋስ ላይ ስልጣን ያለው የናዝረቱ ኢየሱስ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። በዚህ ስፍራ ላይ ተናገረ። አንድ መስፈራ መልካም ዱቀ ባንድ ሰቀል ኢራሱ በተረፍረፍ እንደዛ ላይ ሆነ ይችላል። የእግዚአብሔር ሰው ተናገረ አይቶ እናገራል። እጥብቅባት ለዛ ነው እጥብቅባት የሚያስፈልገው። መቀባት ያስፈልጋል። እንደ እግዚአብሔር ሐሳብና ፍቃድ መቀባት ያስፈልገናል። ቅባት ያስፈልጋል። ክብር ለእግዚአብሔር ይሁን። ከዛ በኋላ በበሩ መገበያ አራት ለምጻም ሰዎች ነበሩ። ያው ለምጻም ደሞ ወደ ሰው አይቀላቀሉ አይዞሌትድ ተደረጉ አውት ካስት ደውን ሰዎች ናቸው። በማህበረሰብ ዘንድ የተገለሉ ሰዎች ናቸው። በብሉክ ዳን ለምጻነ የነበሩ ሰው ከሰው ጋር አይቀላቀሉም። ምክንያቱም ለምጻቸው ወደ ሰው እንዳይተላለፍ ማለት ነው። በጣም የተናቁ ሰዎች በዘመኑ ሰዎች ሁሉ ይጸየፋቸዋል። በሙሴ ህግ ውስጥ ይሄ በትክክል ተጽፏል። ምን አሉ? እነሱም ራባቸው የሰው ልጅ ስለሆኑ ራባቸው እነሱም ረባቸዋል። ብናቁም ራባ አላቸው። እርስ በርሳቸው ማለት እንሞት ድረስ ለምን በዚህ እንቀመጣለን አሉ። ወደ ከተማ ከን ራቡ ገለናል አሉ። ራብ እኮ ኢማጂን ስፍራ ለሚያስቀይር ነው። አቅጣጫን የሚያስቀይር ነው ራብ። ራብ ቀላል እንዳይመስላችሁ አስከፊ ራብ ስለነበር አቅጣጫን የሚያስቀይር ነው። ግን ምን አደረጉት? ወደ ከተማ ብንገባ ወደ ውስጥ ብንገባ በማል ሰፋሪ ነበር እነሱ። ወደ ውስጥ ብንገባ ራብ ይገለናል ራብ አለ ያሉ። ወደ ሶዳ ምንዘር እነሱ ይገሉናል አሉ። ነገር ግን ሁለት ሐሳብ ላይ ተዋዩ። ስለዚህ ምን አሉ? አንድ ውሳኔ አስተላለፉ። ምንም እንኳሉ ወደ ሶራን ሰፈር እንሽሻሉ። ይያየር ራብ ከመገለን ወደ ሶራን ገብተን በህይወት ቢያኖሩን ያኖሩን ቢያቆዩን ያቆዩን። ስለዚህ ብሎ ወደ ሶራን ሰፈር ሸሹ። ጨለምለም ባለ ጊዜ ሰው እንዳያቸው ማለት ነው ይፈራሉ። ጨለምለም ባለ ጊዜ ወደ ሶራን ሰፈር ሄዱ። ዘም ተነሱ። ወደ ሶሪያን ሰፈር መጀመራቸው በመጡ ጊዜ ነው ማንንም አልነበረም። አቤት አቤት እነኚህ ሰዎች በቃል ቀናቸው ነው። ነገር ሁሉ ለሰምርላቸው ነው። አቤት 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 እግዚአብሔር አቤት እግዚአብሔር አቤት እግዚአብሔር። የተናቁ ሰዎች አይዞሌት የተደረጉ ሰዎች አውትካስት የሆኑት ማርጅናላይዝ የሆኑ ሰዎች በሰው ዘንድ ግምት ለላቸው ሰዎች በሰው ቁጥር ውስጥ የማይገቡ ዩዝለስ የሚመስሉ ሰዎች ለሶራን ሰፈር ማንንም አልነበረ። እግዚአብሔር ሶራን ሰፈር ለሶራን የሰረገላ ነፍረስ የብዙ ጭፍራ ድምጽ አሰምተው ነበር። እግዚአብሔር ለካ ይዋጋል። ሰው ዝም ብል እግዚአብሔር ለቃሉ ይጠነቀቃል። እግዚአብሔር በቃሉ በስተጀርባ ነው የምታጋው። እግዚአብሔር የተናገረውን ቃል ለመፈጸም ሁሉ ጊዜ ይታጋል። ለካ እግዚአብሔር እንደ ብዙ ጭፍራ አስመስሎ አድርጎ ኤግዛም ማለክቱን ሊሆን ይችላል። እንደዚህ እነሱን አስፈራርቶ ስፍራውን ለካ አስለቀቀዋል። አስለቀቀዋል። ምን ብሎ ተናገረ? የእስራኤል ሰራዊት ወልዳደር
እነሆ የእስራኤል ንጉስ የቄጣያና የግብጻን ነገስ ቀጥሮ አምጥቶብናል አለው። የተለያየ እነሱ እኮ አልቀጠሩም እኮ እንደዚህ ብሎ ሰክተው ወጡ። ከዛ በኋላ እንዳለ የያዛቸው ሬሽን ምግባቸውን ሁሉ ነገር ትተው ሸሹ። ነፍሳው ጭኝ ብሎ ሸሹ። እግዚአብሔር ነው ያባረራቸው እግዚአብሔር መላእክት። በዚህ ስፍራ ላይ ግን እንደዚህ ብሎ አይናገርም። ያው እግዚአብሔር ነው ያባረራቸው እንጂ መቼም ሌላ ነገር አይሆንም። ስለዚህ ተነስተው በጨለማ ሸሹ። ድንኳኖቻቸው፣ ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩን እንዳለ ትተው ሰፈራቸውን፣ አህያቸውን፣ መጫ ሁሉ ነገር ትተው በነፍሳቸው ወጡ። ለራብ ሁሉ የሚያስፈልጋቸው ሙሉ ትጥቅ እንዳለ ትተው ወጡ። ከዛም እነዛ ራብተኞች፣ ለምጻሞች መጀመሪያ ላይ መጡ ጊዜ ወደ እነሱ ድንኳን በሉ ጠጡ። ማንም አይከለክላቸውም። ሰው እነዚህ ሰዎች እነሱን አይዞለት የሚያደርጉ ሰዎች ለብቻቸው በሉ። ምግብ ራሱ አይተው የማያውቁ ሰዎች ናቸው። ራብ ሊገላቸው ያለ ሰዎች ነበሩ። እንደውም ተሻምተው የሚበሉ ነው የሚመስለው። ምክንያቱም የሚያልቅ ነገር ይመስላቸዋል። ምክንያቱም አይቶ ስለማያውቁት እውነት ራሱ አይመስላቸው። በህልም ውስጥ የሚበሉ ራሱ ይመስላቸዋል ብዬ ነው የማስበው። ከዛም ወርቅና ብር ወሰዱ ይላል። ሄደውም ሸሸጉ፣ ተመልሶ ሌላ ድንኳን ገቡ። ከዛም እንዳለ ከዛም ወደ እርስ በርሳቸው መልካም አላደረግንም አሉ። ከጠገቡ በኋላ ዛሬ መልካም የምስራች ቀን ነው አሉ። ዛሬ መልካም የምስራች ቀን ነው አሉ። እኛም ዝም ብለናል። እስኪ ነጋም ደስ ብንቆይ በደለኞች እንሆናለን ተባባሉ። መጥቶም ወደ ሶርያን ሰፈር መጣን አለው። ከዛ በኋላ ለንጉስ ቤተሰብ ሄደው ተናገሩ። ከዛ ሰላይ ላከሉ። መጥቶም ወደ ሶርያን ሰፈር መጣን ነው። የፈረሶችና አህዮች ታስሮ እንድንኳረሾ ተተክሎ ነበር እንጂ ሰው አልነበረ፣ የሰው ድምፅም አልነበረም ብሎ ወደ ከተማይቱ ደጅ ጠባቂ ጮው። የደጁም ጠባቂ ጠሩ፣ ለንጉሱም ቤት ውስጥ አወሩ። ንጉሱ አሁንም አላመነ። በሌሊት ተነስቶ ባሪያዎቹን ሶርያን ያደረጉብን እነግራቸዋለሁ፣ እንደ ተራም ነው ያውቃሉ። ስለዚህ ከከተማዊቱ በመጡ ጊዜ በቤታቸውን እንይዛቸዋለን፣ ወደ ከተማም እንገባለን ብሎ በሜዳ የሸሸጉ ዘንድ ከሰፈሩ ወጥተዋል። ይሄ ሶርያን ለተንኮል ነው፣ ከዛ የሸሹ መስሎን ምርኮኛ ሊያደርጉን ነው እንጂ ይህ እውነት አይደለም አለ። ከባሪያቸው እንደመልሰው በከተማዊቱ ከቀሩ ፈረሶች 5 ይውሰዱ፣ እንደቀሩት እንደ እስራኤል ወገን ሁሉ ናቸው እንዳለቁ እንደ እስራኤል ወገን ሁሉ ናቸው፣ እንሰድም እኔም አሉ። ሲያዩት 2 ሰረገሎች ከፈረሰች ጋር ወሰዱ። ንጉሱም ሄዳችሁ እዩ ብሎ ከሶርያን ሰራዊት በኋላ ላከ። በኋላቸው እስከ ዮርዳኖስ ድረስ ሄዱ። እነሆም ሶርያን ሲሸሹ የጣሉት ልብስና እቃ መንገድ ሁሉ ሞልቶ ነበር። እንዳለ ጥሎ ጠፉ። ህዝቡም ወጥቶ ይላል ቁጥር 16 ላይ ህዝቡም ወጥቶ የሶርያን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ 2 መስፈሪያ ገብስ በአንድ ሰቅል ተሸመተ። በጣም የሚገርም ነው። ንጉሱም ያን እጁን ይደግፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመው። ህዝቡም በበሩ ረግጠው ንጉሱም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ፣ ተረግጦ ሞተ። የእግዚአብሔር መስኮቶች ቢከፍቱ ይህ ይሆናል ያለው በህዝቡ ተረግጦ ሞተ። አልቀመሰም፣ አይቷል ግን አልቀመሰም። ቃል በእሱ ላይ ተነግሯል። ከነገሮቻችን ቃሉ ነው የሚቀድመው። በእኛ ላይ የእግዚአብሔር ቃል ቀድሞ በእኛ ላይ ይፈጸማል። እግዚአብሔር ተናገረውን ቃል ያደርጋል ብሎ ምን ይላል? የእግዚአብሔር ሰው ለንጉሱ ነገ በዚህ ጊዜ በሰማርያ በር 2 መስፈሪያ ገብስ በአንድ ሰቅል አንድ መስፈሪያ ገብስ በአንድ ሰቅል ይሸመታል ብሎ እንደተናገረው ነገር እንዲሆነ ያ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናል ብሎ ነበር። እርሱም እነሆ በአይኖች ታያለ ከዛ ትቀምስም ብሎት ነበር። እንዲሁም ደረሰበት። ህዝቡም በበሩ ረግጠው ሞተ ይላል። በጣም ከእንደዚህ አይነት እግዚአብሔር ያድነን። ምንም በሌለበት ስፍራ፣ ምንም በማይበላበት ስፍራ፣ በረሃብ ጊዜ፣ በረሃብ ዘመን እግዚአብሔር
ተናገረ። የእግዚአብሔር ሰው ኤልሳ የጥብቅባት ያለው ሰው ተናገረ። ስናገር እግዚአብሔር ለካ ከቀባቸው ሰዎች ጋር ነው ነገሩ ያለው። ከማን ጋር ነው? እግዚአብሔር ከቀባቸው ሰዎች ሁሉ ጊዜ እግዚአብሔር እነኚ የእግዚአብሔር ቀኛቸው እግዚአብሔር ነው። ቀኝ እጃቸው ለካ እግዚአብሔር ነው። የቀባቸው የተቀቡ ሰዎች በጥብቅባት የተቀቡ ሰዎች ለካ የእግዚአብሔር አፍ ናቸው። ለካ እግዚአብሔር በእነሱ ተመስሎ ነው የሚሰራው። ለካ እነሱ ፓወርፉል ናቸው። ለካ እነሱ ኃይለኛ ነገርን ያደርጋሉ። ለካ እነሱ ጉልበታም ናቸው። ምንም በሌለበት ስፍራ እንኳን መሳብ ይችላሉ። በጣም የሚገርም ነገር ነው። ተበዘበዘ። አንድ መስፈራ መልካም ዱቄት በአንድ ሰቅል፣ ሁለት መስፈራ ገብስ በአንድ ሰቅል ተሸመተ። የርግብ ኩስ የመብላት ዘመን አበቃ። የአህያ ራስ የመብላት ዘመን አበቃ። ጠላትን መፍራት ዘመን አበቃ። የመከበብ ዘመን አበቃ። ሰው እርስ በርሱን የሚበላበት ዘመን አበቃ። ሰውን ተንኮል የሚሰራበት ዘመን አበቃ። እግዚአብሔር በቅባቱ ይገለጣል። ቅባት ያስፈልጋል። ክብር ለእግዚአብሔር ይሁን። ዛሬም ወገኖች፣ በተለያዩ ሁኔታ ውስጥ ያላችሁ ወገኖች፣ እንደዚህ ሁኔታ የደረሰባችሁ ሰዎች፣ ምንም ተስፋ የሌላችሁ ሰዎች፣ እግዚአብሔር በሕይወታችሁ ታሪክን ይሰራል። ነገር ግን የእግዚአብሔርን ቃል ስሙት፣ እርሱን ስሙት አለ ጌታ ኢየሱስ ክርስቶስን። የሚወደው ልጅ እሱ ነውና እርሱን ስሙት። እግዚአብሔርን እንስማ። የእግዚአብሔርን ቃል ስሙት። የእግዚአብሔርን ቃል ስሙ እንጂ በሰማርያ ላይ የተደረገው በእናንተ ሕይወትንም ይደረጋል። ምንም በሌለበት ስፍራ በማይቀመስ በማይበላበት ዘመን በጠላት ከበባ ውስጥ እግዚአብሔር ታሪክን ይሰራል። ዳዊት ብሎ ምን ብሎ ይናገራል? በተከበበች ከተማ የሚያስደንቅ ምሕረቱን በእኔ ያደረገ እግዚአብሔር ይመስገን ይላል። በተከበበ ነገር በተከበበች ከተማ የሚያስደንቅ ምሕረቱን ለእኔ የገለጠ ያለ ከበባው ትከበባላችሁ ወገኖች፣ መክበቡንስ ይከባችኋል። እግዚአብሔር ግን ይበትናችኋል። እግዚአብሔር ግን ያባረራችኋል። ምክንያቱም እግዚአብሔር ስለ እናንተ ይዋጋል። የእግዚአብሔር ሕዝብ ለመሆን እኮ ለዚህ ነው የምጠቅመው። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ አንተ ይዋጋል። አንተም ዝም ትላለህ፣ አንቺም ዝም ትላለሽ። የእግዚአብሔር ሰው ሙሴ እንደዚህ አለ፣ የፈርዖን ሰራዊት ከኋላ ስከተለው የኤርትራ ባህር በፊት ለፊት ስደቀንባቸው ሰዎች ግራ ሲጋቡ ነፍስ አውጪኝ ግቢኝ ውስጥ ሰው በነበረበት ሰዓት የእግዚአብሔር ሰው ሙሴ እንደዚህ ብሎ ተናገረ። ዛሬ ቁም፣ ዛሬ የምታዩችን ግብፃውያንን ለዘላለም አታዩም አለ። ቁም አለ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቁሙ አለ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። ቆም ብሎ የእግዚአብሔርን ማዳን ማየት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደ ቃሉ ነው። አምላካችን እንደ ቃሉ ነው። እንደ ቃሉ እግዚአብሔር ይበረታል። እንደ ቃሉ ይበረታል። እንደ ተናገረ እግዚአብሔር ያደርግልሻል። እንደ ተናገረሽ እግዚአብሔር ያደርግልሻል። እኛ የቃል ክዳን ሕዝቦች ነን። ቃል ክዳኑን ለዘላለም እስከ ሺህ ትውልድ ድረስ ይጠብቃል። ለአብርሃም ያደረገውን ለይስሐቅ የማለውን ለያዕቆብና ለእስራኤል የዘላለም ክዳን እንዲሆን አጸና ይላል። እነሱ ይላል በቁጥር ጥቂቶች ሲሆኑ ስደተኞች በሆኑ ጊዜ እግዚአብሔር አሻገራቸው። በቁጥር ጥቂት ሆኖ ግን ኃይለኛው እግዚአብሔር ከእነሱ ጋር ስለነበር የተለያዩ ነገሥታትን ድል አደረጉት። 31 ነገሥታትን የመቱት በራሳቸው ክንድና ጉልበት አይደለም፣ በእግዚአብሔር ክንድ መቱት። በኃይሉ ብዛትና በችሎቱ ብርታት ለእግዚአብሔር አንድስ እንኳ አይታጣው።
ክብር እግዚአብሔር ነው። ኢየሱስ ጌታ ነው። ዛሬም እግዚአብሔር በሕይወታችን ይህንን ድንቅና ታምራት ይደግማል። ሃሌሉያ! እግዚአብሔር ይደግማል። ዛሬም በኤልሳ ዘመን ብቻ አይደለም፣ ዛሬም እግዚአብሔር ይሰራል። እመን ብቻ እንጂ አትፍራ። ዛሬም እግዚአብሔር ይሰራል ወገኔ። ዛሬም እግዚአብሔር በሕይወት ምራክልን ይሰራል። ለእግዚአብሔር ፍቀድ እንጂ የእግዚአብሔርን ቃል ስማ እንጂ እግዚአብሔር በሕይወት ድንቅና ታምራትን ያደርጋል። ከእንግዲህ በኋላ እግዚአብሔርን ቃል ከሰማ ሕይወት የድንቅና የታምራት ሕይወት ይሆናል። አገልግሎት የድንቅና የታምራት ይሆናል። የድንቅና የታምራት አገልግሎት ይሆናል። መውጣት መግባት የድንቅና የታምራት አገልግሎት መውጣት ይሆናል። ክብር ለእግዚአብሔር ይሁን። የታምራታዊ ጉዞ ሃሌሉያ! ኢየሱስ ጌታ ነው። ምክራቱም እግዚአብሔር እንደ ቃሉ ይበረታል። እንደ ቃሉ ይበረታል። እግዚአብሔር እንደ ተናገረው ያደርጋል። ያለውን የሚፈጽም ነው እግዚአብሔር። የተናገረውን የሚያደርግ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በጣም ይገርማችሁ ደግሞ እነዚህ ለምጻሞች አውትካስት የሆኑ የመጀመሪያው የወንግ አብሳሪዎች ነበሩ። ምስራ ለምጻም የነበሩ ሰዎች ለካ እግዚአብሔር የእግዚአብሔር ጉብኝት ሲመጣ ለካ ከህዝቡ ይልቅ መጀመሪያ ቀድማ የበረከቱ ተካፋይ የነበሩት እነዚህ አይዞሌት የነበሩ ሰዎች ናቸው። በጣም የሚያሳዝን ነው። እነዚህ አውትካስት የሆኑ ማርጂናላይዝድ የሆኑ ሰዎችን እግዚአብሔር መጀመሪያ ይጎበኛቸዋል። የእግዚአብሔር ጉብኝት የሚጀምረው ወገኖች ሀብታም አይደለም። እግዚአብሔር ከዲዎች ነው። ክብር ለእግዚአብሔር ይሁን። ከዲዎች ይጀምራል። እግዚአብሔር ማርጂናላይዝ ከሆኑ ሰዎች እግዚአብሔር ምራክሉን መስራት ይጀምራል። እግዚአብሔር ከዝቅተኞች ነው የሚጀምረው። እነሱም መጀመር ሰው የጣላቸውን ሰዎች እግዚአብሔር ክብር ለእግዚአብሔር ይሁን። ሰው የጣላቸውን ሰዎችን እግዚአብሔር ምን ያደርጋል? መጀመሪያ እግዚአብሔር ይጎበኛቸዋል። የሰው ጉብኝት ራቃቸው ሰዎችን እግዚአብሔር መጀመሪያ ይጎበኛቸዋል። እግዚአብሔር ምራክሉን የሚጀምረው ከነዚህ ከታናናሾች ነው። ሰው የጣላቸው አይዞሎትድ ከሆኑ ሰዎች እግዚአብሔር ምን ያደርጋል? ተአምራቱን ይጀምራል። በሰው ግምት ውስጥ የማይገቡ አይዞሎትድ የሆኑ የተናቁ ሰዎች፣ ለምጻም የሆኑ ሰዎች፣ በሽተኞች የነበሩ መቅሰፍት ያለባቸው የሚመስሉት ምንም ቡትቶ ልብስ ከሚለብሱ ሰዎች እግዚአብሔር ታሪክን መስራት ይጀምራል። እግዚአብሔር ሰውን አይንቅም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከነሱ እግዚአብሔር በእነሱ ላይ ይህንን ምስራች የሰሙት የመጀመሪያ የምስራች አብሳሪዎች እነሱ ነበሩ። ለካ እግዚአብሔር እንደዚህ አይነት ሰዎችን ይጠቀማል። ስለዚህ ወገኖች እኛም የክርስቶስ ልብ አለን። ስለዚህ የተናቁትን ሰዎችን አይዞለት አናድርግ፣ ማርጂናላይዝ አናድርግ፣ ሰዎችን አይዞለት አናድርግ፣ ሰዎችን የተለየ ስፍራ እናስቀምጣቸው፣ ሰውን አንለይ ወገኖቼ። እግዚአብሔር ግን በእነሱ አላፈረም። ድንቅና ታምራትን እግዚአብሔር በእነሱ ለማድረግ በእነሱ አላፈረም። እግዚአብሔር ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በእነሱ አላፈረም። ምራክሉን መጀመሪያ እግዚአብሔር አሳያቸው። መጀመሪያ የበሉት እነሱ ናቸው። የመጀመሪያ የበረከት ተካፋዮች እነሱ ነበሩ። እንዳውም ቃሉ ሳይፈጸም መጀመሪያ የበሉት እነሱ ናቸው። የመጀመሪያውን ምግብ የመጀመሪያውን ድርሻ የበሉት እነሱ ናቸው። በኩሩን የበሉት እነሱ ናቸው። ለካ እግዚአብሔር ማርጂናላይዝ የሆኑትን ሰዎችን ይጎበኛቸዋል። እግዚአብሔር ዛሬም ይናግራቸዋል። ወገኖቼ በተለያዩ ነገር ማርጂናላይዝ የሆናችሁ ሰዎች እግዚአብሔር በሕይወታችሁ እንደዚህ አይነት ነገር ያደርጋል። የእግዚአብሔርን ቃል ስሙት እንጂ እግዚአብሔር በሕይወታችሁ እንደዚህ አይነት ነገር ይፈጽማል። ታሪካችሁን እግዚአብሔር ይለውጣል። መጨረሻ የምትመስሉ ሰዎች መጀመሪያ ነው የምትሆኑት። ጅራት የምትመስሉ ሰዎች ራስ ነው የምትሆኑት። እግዚአብሔር እንደ ቃሉ ያደርጋል። እግዚአብሔር ሰውን ፊት አይቶ አያደላም። እግዚአብሔር ሰዎችን እንደሚያስቀምጡት እግዚአብሔር ሰዎችን አላስቀመጠም። ሁሉም ሰዎች እንደ እግዚአብሔር አምሳልና እንደ እግዚአብሔር ምሳሌና አምሳል የተፈጠሩ ሰዎች ናቸው። ስለዚህ ሰውን መናቅ የለብንም። ሰውን አንደርማይን ማድረግ የለብንም። ሰውን ማመናጨቅ የለብንም። እግዚአብሔር ሰውን አላመናጨቅም። እግዚአብሔር ሰውን አልለየም። እንደውም እግዚአብሔር ከሁሉም ይልቅ ለእነሱ በጣም ይራራል።
እግዚአብሔር እነሱ ለማገልገል ልቡ ተዘጋጀ ነው ክብር ለእግዚአብሔር ይሁን እንደዚህ እንደዚህ አይነት ሰዎችን እግዚአብሔር ሊያነሳ ይንን ቃል አመጣልን ክብር ለእግዚአብሔር ይሁን ያምላካችን የእግዚአብሔር ስም ብሩክ ይሁን የእግዚአብሔር ቃል ስለተናገረ የእግዚአብሔር ስም ብሩክ ይሁን በጣም ገርማችሁ ማለት ነው የተናቁ የሚመስሉ ሰዎች የማይጠቅሙ የሚመስሉ እግዚአብሔር ጠቃሚ ሰዎች ያደርጋል ለከ የማይጠቅሙ የሚመስሉ ጠቃሚ የሚያደርግ እግዚአብሔር ነው የመጀመሪያ መስራች ሰባኪዎች ሆኑ ክብር ለእግዚአብሔር ይሁን ያምላካችን እግዚአብሔር ስም ብሩክ ይሁን ፕሮግራሙን ጨርሰናል ጌታ ኢየሱስ ክርስቶስ ይባርካችሁ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን የእግዚአብሔር ስም የተመሰገነ ይሁን አሜን